بمقتل كبرت قدماوي تمبيتنا يادكس راس فتسامي كوميتي أبال ويزرو عزين مسفن ملك تندي أستلالفو بطالك أكبروت قبزالو كبران انقدوش يتكبرات شوي تبقى هزوش زاري مسكالة دباباي ملسن لمشنيت بغارة بمقناني تاچن براسي نابس بلجوش اسم امسقنا لو زاري لهولا چني تبقى هزوش لنين دبالبيتنا يلجوش نات كبار مرارة حزن يا ين بتكنو زاري ملسن لاندينا لمج الرشا منشان يبتكنو لني يجعل ما كانينو للجوچه كبار حزنو ملسن ما كو تنش وطات لجونينو ملسن ما كو استماري هنونو ملسن ما كو فكرانيا هنونو ملسن ماكو حلافي هنونو ملسن هلو نجر لني للجوتش يتالي يبوتا نبرو يتالي يجزي جنال نبرو يتالي يجزيو هلم هلموين نبرو كاس انتنا كوتاتنا تجمرو يتيبان democracy يتيبان سلام يتيبان وانيانا تالات دينتن متاجل بيتشاس لنبر لزاي ستوغزي إنيا مال ساسان اللتم على الدنا قفن بزيكن بزيكلت إين هوني تاون لتردو لتلو جوچي لا مسجن ودالو لجوچاتني ملسن ساعتا عالتا قبو ملسن خفتانيا تلقاتي اللو فكري اللاچو أباتاچون ميا كبراچو مي وداچو ميا كفاچو مي سماچو مي مكراچو أباتاچو ياتبت قنو እኔ ደግሞ አንድ እናት ሆኜ መለስ በለለበት እናት ለመሆን ምሞክርበት ምፈተንበት ወቅት ነው ፈተናውን ግን ከኢትዮጵያ ህዝብ ጋር በመቆም እወጣለሁ ብያምናለሁ የመለስ ማንነት ቀደም ኦቦ እንደገለጸው መለስ እንደዚህ አለ ቢልቦርድ እንዲለጠፍለት አይወድም መለስ የራሱ ሐውልት እንዲቆምለት አይወድም መለስ ስለማንነቱ አይናገርም እንዲነገርለት አይወድም ነገር ግን ሰሞኑ የመለስን ህልፈተ ዜና ከሰማ ጀምሮ ኢትዮጵያ ህዝብ መለስ ማን ነው መለስ ለያንዳንዱ ቤት ምን አስተዋጽኦ ነበረው መለስ ምን አይነት መሪ ነበረ መለስ ዴሞክራሲ ስለተባለ ሚናገርበት ሳይሆን ሰው ለማስደሰት ወይ ዓለምን ለማስደሰት ሚናገርበት ሳይሆን ዴሞክራሲ የተዋሃደውና ከውስጥ ስብእናው የመነጨ ስለነበር የኢትዮጵያ ህዝቦችን አንድ ህዝብ ያንድ ህዝብ የበላይነትን የማይቀበል የሌላው ህዝብ የበታችነትን የማይቀበል ሁሉም የኢትዮጵያ ህዝቦች በፍቅርና በመከባበር ሚኖርባትን ኢትዮጵያ ለመገንባት ለይት ተቀን ለፍቶ የኢትዮጵያ ህዝቦች ደግሞ አረጋግጠውለታል መለስ ለጀመራቸው አላማዎች ራዕዮች ስትራቴጂዎች ፖሊሲዎች እስካል በተበከሉና እስካል ተበረዙ ድረስ እኔም መለስ በጽናት የማምነው የነበረ በኢትዮጵያ ህዝብ የተከማቸ ሀፍት ሳይሆን በኢትዮጵያ ህዝብ አቅምና ብርታት ያቀዳቸው አላማዎች ኡን ይሆናሉ የሚለው ትልቁ ሀፍታችን ህዝባችን ነው የሚለው ኡን ለማድረግ ከኢትዮጵያ ህዝብ ጎን ሆኜ የምችለውን ያህል የተራ የግሌን አስተዋጽኦ አበረክታለሁ ከዚህ በላይ በዚህ መራራና ከባድ ቀን ብዙ ስለመለስ መናገር አልችልም ግን ዳኛው ህዝብ ነው ይላል መለስ ዳኛው የኢትዮጵያ ህዝብ መለስ ዴሞክራሲያዊ
መለስ ለፍትህ የቆመ ለመለስ ለድህነት የሚታገል መለስ ለሰላም የሚቆም መለስ ለኢትዮጵያ ህዝቦች የነበረው ፍቅርና ሉዓላውነትን በቃሉ ዳኛው የኢትዮጵያ ህዝብ በማረጋጋቱ አመሰግናለሁ። ክብርት ቀዳማዊት መቤትና ውድ ልጆቻቸው ልብ የሚነካ መልእክት ስላስተላለፉ ከልብ አመሰግናለሁ።